ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ ይዤላችሁ የመጣሁት የቡላ ፍርፍር ነው። እና የቡላውን ፍርፍር ደግሞ የሚያስፈልጉ ነገሮች ደግሞ ቡላ የተወሰነ ነው የተጠቀምኩት፣ ለአንድ ሰው ያህል መሆን የሚችል እንዲሁም ደግሞ ኮረሪማ፣ ጨው፣ ሚጥሚጣ ጨምረን ነው የምንሰራው። ቀለል ያለ አሰራር ነው፣ እንዲሁም ለቁርስም የምንጠቀመው ነው እና ቆንጆ ነው። ወደ ስራው እንግባ። የጋለ መጥበሻ ላይ ቡላውን እንደዚህ አፈርፍሬዋለሁ። እንዲህ በእጄ ፍርፍር አድርጌው ነው። እርጥቡ ቡላ ነው። ከዛ ይሄንን ትንሽ እንዲበስል እዚህ ላይ እጃችን ሳያርፍ ለምን ይይዝብናል? ከያዘ ደግሞ ቡላ ብዙም ፍርፍርም በኋላ አይደለንም፣ ለጣዕሙ ደግሞ ይያዝብንና ቆንጆ አይሆንልንም። ስለዚህ በደረቁ እዚህ ላይ በደንብ ቶሎ ቶሎ እያለን እናበስለዋለን ማለት ነው። እጃችን ብዙም ሳያርፍ እንደዚህ ቆንጆ ሆኖ ፍርፍር ብሎልናል። አሁን ትንሽ ስለሚቀረው ቆይ ትንሽ ላማስለው። አሁን ቆንጆ ሆኖ እየበሰለልን ነው። ከለሩን ማየታችሁት እንደሆነ ከነጭነቱ እንደበሰለ በደንብ የሚያስታውቀን ደረጃ ላይ ሆኖ መጥቷል። አሁን ትንሽ ጨውን ጨምርና ከዛ አሁን ውሃ አፍልቻለሁ እና ወደዛ እንወስደዋለን ማለት ነው፣ ወደ እንበንፋሎት እንዲበስልልን። በዛ ሲበስል ደግሞ ቆንጆ ልስልስ ያለ ይሆንልናል። የፈላ ውሃችንን ድስታችን ውስጥ እንጨምራለን። ከዛ ባዘጋጀሁት ኮባ ላይ ይሄንን እዚህ ላይ እንጨምረውና ከዛ እንደዚህ እንፋሎቱ ሳይወጣ እንዲህ ሽግ እናደርገውና ውሃ እንዳይገባው ማለት ነው። ግን ራሱ የኮባውን ዳሩን እንትን ብዬ ነው ቀፍፌ ነው ማሰር ያደረኩት። በሱ ስር አድርገን እንደዚህ እስር እናደርገውና ከዛ የፈላ ውሃችን ውስጥ እንደዚህ አድርገን በእንፋሎት እንዲቆጭ አድርገን እናበስለዋለን ማለት ነው። አሁን ቆንጆ ሆኖ በስሎልናል። እንዲህ 5 ደቂቃ ያህል እንዲህ በእንፋሎት በደንብ በስቲም ካበሰልነው በኋላ አውጥተን እና ቆንጆ ሆኖ ወደ ተፈርፍሮልናል። አሁን ወደ ጣባችን ወደምናቀርበበት እቃ ላይ እናደርጋለን። ከዛ ትንሽ ኮረሪማ እንጨምርበታለን። ከዛ ሚጥሚጣ፣ ትንሽ ሚጥሚጣ። ሚጥሚጣ ለነገሩ ቡላ ይፈልጋል። እና ከዛ ልውስ በደንብ አድርገን እና ዋናው የሚጣፍጥልን ቅቤ ነው። ቅቤ
ቡላ ደግሞ በደንብ ቅቤ ይፈልጋል እና ቅቤያችንን እንደዚህ በደንብ አድርገን እንጨምራለን። ግን እንደምትፈልጉት ቅቤውን እንደምትፈልጉት እንደመጠኑ እንደ ፍላጎት መጨመር ይቻላል። በዚህ ሁኔታ አጠናቀን ሰርተነዋል። በጣም ቆንጆ ነው። ሰርታችሁ ቀመሱት። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ።